የፌዴራል ስራና ክህሎት ሚኒስቴር ከተቋቋመ በአጭር ጊዜ የቴክኒክና ሙያ ተቋማት የሚመሩበት ስርዓትን በማዘመን ረገድ ተጨባጭ ለውጥ ማስመዝገብ መቻሉን የተለያዩ መረጃዎች ያመለክታሉ። የፌዴራል ስራና ክህሎት ሚኒስቴር ሚኒስትር ዴታ ወይዘሮ ነቢያ መሐመድ በእውቅና ስነ ስርዓት ተገኝተው ባስተላለፉት መልእክት በእውቀትና በክህሎት የዳበረ የሰው ኃይል ለማፍራት በቴክኒክና ሙያ ተቋማት በተሰሩ የሪፎርም ስራዎች ውጤት ተመዝግበዋል ብለዋል። የተለያዩ የሪፎርም ስራዎችን በአዲስ መልኩ የተለያዩ ካሪኩለሞችን በመቅረጽ ተወዳዳሪ ብቁ እንዲሁም ሁሉም ዜጋ ቢያንስ የአንድ ሙያ ባለቤት መሆን አለበት ብሎ ትልልቅ የሪፎርም ስራዎችን እየሰራ በአጭር ጊዜ ውስጥም ቢሆን በርካታ ለውጦችን ያስመዘገበ ተቋም ነው። የትምህርትና ስልጠና ስርዓት በጥራትና በክህሎት የተመሰረተ እንዲሆን ትኩረት ተሰጥቶ እየተሰራ መሆኑንም ወይዘሮ ነቢያ መሐመድ አስረድተዋል። የቴክኒክና ሙያ ተቋማት የትምህርትና ስልጠና ስራችን ጥራት ያለው ከስልጠና በላይ በሚለው እየሰራን ያለንበት ሁኔታ ነው ያለው። ስለዚህ እያንዳንዱ የሚፈጠረው የስራ እድል በምን መፈጠር አለበት? በክህሎት ላይ። ክህሎት የሌለው ሰው ስራ እድል አይፈጠርለትም። ይሄ እንደ አቋም ይዘን እየሰራን ያለንበት ሁኔታ ነው ያለው። የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ ሀገረ ጽዮን አበበ በበኩላቸው የቴክኒክና ሙያ ተቋማትን አቅም ለማጎልበት በመንግስት እየተደረገ ላለው የተጠናከረ ድጋፍ አመስግነዋል። ተቋማት አቅም እንዲኖራቸው ከእኛ ጀምሮ እንድንበቃ የምንመራቸውን ስራዎች በሙሉ በተደራጀ ጠንካራ በሆነ ተቋማቶቻችን ብቁ እንዲሆኑ ሊያስችል በሚችል አግባብ እንዲመሩ ብዙ ድጋፎችን ስታደርግልን የቆየች ክብርት ነቢያን በጣም እንድታመሰግንልን ፈልጋለሁ። የአይሶ 21001:2018 በሀገር ደረጃ የመጀመሪያው ፖሊቴክኒክ ኮሌጅ በመሆን እውቅና ማግኘት በመቻላቸው ለተቋሙ ሰራተኞች የበለጠ የስራ ተነሳሽነት መፍጠሩን የተናገሩት የኮሌጁ ዲን አቶ መልካሙ በራሳ ናቸው። ዛሬ ያገኘነው እውቅና አይሶ 21001:2018 ኤዱኬሽናል ኦርጋናይዜሽን ማኔጅመንት ሲስተም የሚባል የዓለም አቀፍ ደረጃዎች ላይ የተጠና የዓለም አቀፍ ደረጃ ተሸላሚ ነው የሆን ነው። ይሄ ደረጃ እንደ ሀገር የመጀመሪያዎች ነን። በተለይ ከሀገርም አልፎ በምስራቅ አፍሪካም ተቋሙ ተወዳዳሪ እንዲሆን የሚያደርግ ስርዓት ነው። ይሄ ጥራት ደረጃ ደግሞ ከኢትዮጵያ ደረጃዎች ኢንስቲትዩት ጋር ከመጀመሪያው አግሪመንት ተፈራርመን ከዛ ደግሞ ከኢትዮጵያ ተስማሚነት ድርጅት ኦዲት ተደርጎ ጥራቱ ኮሌጁ ኢምፕሊመንት ማድረግ ወይም ተግባራዊ ማድረጉን ከተረጋገጠ በኋላ የተሰጠ የዛሬ ሽልማት ነው። ያም ሰርቲፊኬት ነው። በእውቅና ስነ ስርዓት ላይ ለኮሌጁ ገዛ ላደረጉ የፌዴራል ተቋማትና በኮሌጁ በስራ ብቃት የተሻለ ውጤት ላስመዘገቡ ሰራተኞች የምስጋና ሰርቲፊኬት ተበርክቷል።